سلام لنانتي هون تملكاتو تشاتشن اهون بكام استوديو بكيزيو استوديو بيال مار غوردن من نغنيو اهون كنيغا عند انغداله انغداچن انكو عندنا متا انكو عندنا قويه بركه اهون راسون ياستواوقنال بمجمريا بتام እግዚአብሔር ማመስገን ፈልጋለሁ ሁለተኛ ደግሞ የዚህ ቸርች አገልግሎት ይሄንን እድል ደግሞ ይሄንን ጊዜ ስለሰጡኝ በጣም ማመስገን ፈልጋለሁ ስሜ ኒምሮድ ይባላል ኒምሮድ ፍሳ ማገለግለው ኬብሮን ኢንተርናሽናል አፖስቶሊክ ሚኒስትሪ ነው በመዝሙር ነው ማገለግለው ይሄ ነው ስለራሴ ይሄ ነው ትንሽ ወደ ኋላ ለመለሰና አገልጋይ ኒምሮድ ወይ ዘማሪ ኒምሮድ ልበል ماشي انا ماشي انا ጌታን ለቀበለው እንጂ ክርስትና ትርጉም እንደና አይገባኝም ነበር ግን በይበልጥ ወደ ጌታ የተጠጋሁት ግን 98 መጨረሻ ላይ ወደ ሬማ ቸርች ስመጣ ማለት ነው አስመራ የነበረው ሬማ ማለት ነው እና ያኔ ነው ጌታን ማቀው እንትን የለም ግን ማወቄ ጌታን ያው ሳንዴ ስኩል የሚባል ነበር ሳንዴ ስኩል ሳይሆን የክረምት ትምህርት ነበር በዛ ሰዓት ክረምት ነበር አይ መዲና አለም ቸርች ቤት አዛ ውዱድ ነበረ ትምርት የህፃናቶች ትምርት ነበረ እንደገና በክረምት ደግሞ የህፃናቶች ትምርት ደግሞ ነበረ ኦኬ እና ዛይን ነበረ ዛማር ነበረ ከዛ ያደኩኝ ስመጣ ክርስትናውም እየገባኝ ሲመጣ ያ በተለይ ሬማ ቸርች ስመጣ ነው በቃ የእግዚአብሔር ነገር የገባኝ የክርስቶስ ነገር የገባኝ ማለት ነው ያኔ ነው 98 አካባቢ ኦኬ ከዛ ወደ ሬማ መጣ መቼና እንዴት ነው ሬማ አገልግሎት የጀመርከው ዛ ታገለግል ነበር ሰምቼ ነበርና አዎ ሬማ መቼና እንዴት ነው አገልግሎት የጀመርከው በምን ስታገለግል ነበር ዛ ሬማ አገልግሎት የጀመርኩት 99 አካባቢ ነው ማገለግለው የነበርኩት ደግሞ ኳየር ነው እና በምን አጋጣሚ ነው የሚለው እኔ ኖርማሊ በጣም መዝሙር ወዳለሁ መዝሙር ሳይሆን በጣም ማምለክ ወዳለሁ አንዳንድ ጊዜ ራሱ የማላቃቸውን ዘማሪዎች መዝሙር ሲሰማ በጣም ውስጤ ይነካል ያለቅሳል እና ያኔ ነው የኳየር እንትን አገልግሎት ትምርት እንዳለ ያ በዛን ጊዜ የኳየሩ ሊደር የነበረው አለማያ ተስፋ ሚካኤል ይባላል ዘማሪ ማለት ነው የሬማ ወርሺፕ ሊደር የነበረው እና የዛኔ ጠየቀኝ ለማገልገል እኔም ሐሳቡ ብቻ ሳይሆን እንትኑም ነበርኝ ፍላጎቱም ነበርኝ በቃ ይሄ ማምለክ የሚባለው ነገር በጣም ውስጤ ገብቶ ነበርና ያኔ ጀመርኩኝ አገልግሎት ማለት ነው 99 መጨረሻ ላይ አዎ ኦኬ ምን ያህል ጊዜ ከሬማ ቸርቾች ጋር ወይንም ከአለማየው ጋር የመዘምራን ምን ያህል ጊዜ ከነሱ ጋር አገለገለ መንፈሳዊ እድገትስ እንዴት ነበር በዛው ለክ ዋው እኔ በዚህ ስለ መንፈሳዊ እድገት ለመናገር ለኔ ያው መሃል ላይ ብሬክ ባደርግ መሃል ላይ በወጣም ከቸርች ወይ ከጌታም ትወደው አላ እንመለሰዋል ግን ለመንፈሳዊ እድገት በጣም ትምርቶች ነበሩ በዛን ሰዓት በጣም በዚያ ጋጣም ማንንም ነበር የሚያስተምሩ በዚህ አሁን አፖስል ነበር እኔ አፖስልን ወደ 3 ተከታታይ ትምርቶች ነበሩት የሚሰጡ በሳምንት በሳምንት የተለያየ ቀን ነበር የሚያስተምሩ ሐዋርያነሽም የዚህ ቸርች ባለራይና መስራች ለኔ ደግሞ መንፈሳዊ አባቴ እዚህ ለመሆን ደግሞ ምክንያት ሆነኝ ማለት ነው ትምርቶች ነበሩ በዛን ሰዓት እሱ የሚያስተምራቸው በቸርችም የሚለቀቁ ትምርት ነበሩ ያው አገልግሎትም ስንጀምር በጣም ብዙ ጊዜ ተመረን የገባሁት እኔ ወደ 7 ወር ምናምን የሚሆን ተመረን የገባን ወደ አገልግሎት አገልግሎት ከመጀመር በፊት እና ወደ 4 አመት አገልግያለሁ ከና አለማየ 4 አመት እንደዛ ካቢ 4 አመት ነው ከ99 እስከ 2003 ማለት ነው አስመራ ሬማ ቸርች አገልግሎት አስመራ ሬማ ቸርች ማለት ነው ኦኬ በጣም ከዛ ምን ሆነ ከዛ ትንሽ ደክመህ ነበር መሰለኝ ሰማው እነጥነው መሃል ላይ አዎ ትንሽ ወደዋላ ተመልሼ ነበር
እንዴት እና ለምንድን ነው ዶዋላ ተመለስከው? ያው እንግዲህ ሰው የራሱ የሆነ ሪዝን ሊያቀርብ ይችላል። እኔ ግን በሰዓቱ ይሄ ነው የሚባል ሪዝን አልነበረኝም ዶዋላ መመለስ። የሚገርም ነገር የዛኔ ደግሞ 2003 ላይ የወንጌል ስደት ነበር የዛኔ እና መጀመሪያ ከታሰሩት ሰዎች ነኝ እንደውም እኔ 2003 ላይ አስመራ ላይ ነበር የክርስቲያን ስደት። አዎ ጨርሄ የሚባል ፕሮግራም ነበርና እዛ ተይዘን ቤት ገርግሽ የሚባል እስር ቤት አንደርግራውንድ ነው እዛ ታስረን ነበርና ያ ነገር ወንጌል ምክንያት ነው። አፍኮርስ ማለት ቸርች ፕሮግራም ስለተደረገ ቸርች ተዘግቶ ስለነበረ በዛን ሰዓት ያው በዛ ምክንያት ነው። ግን ያው ከዛ በኋላ ግን ከእስር ቤት ከወጣ በኋላ አይ ቲንክ ከስድስት ወር ያው አንዳንድ ጊዜ ከቸርች ስትለይ እንዴት አድርጎ እንደምትወጣ ታውቀው እዚህ ታሰራችሁ አልከኝ ይቅርታ እንደዛ አካባቢ ነው። ከዛ ከወጣ በኋላ ምን ሆነ? ከዛ በኋላ ወጣሁኝ ከእስር ቤት ወጣን። ያው አላቅም ከዛ በኋላ ግን ምን እንደሆነም አላቅም። ምክንያቱም ከቸርች የሚያስቀረኝ ነገር ምንም ነገር ምክንያት አልነበረኝም። ግን ቸርች ያኔ አልነበረም ማለት ተዘግቶ ነበር ቸርች? ቤት ለቤት ነበር የዛኔ። በጣም ቤት ለቤት አገልግሎት ነበር። በጣም በቃ ኃይለኛ የሆነ ፕሮግራም ነበር የዛኔ ቤት ለቤት። ከዛ መሄድ ተውከው ማለት ነው? ተውኩት። ቤት መሄዱን ተውኩት። የኳየርም ነበረን አርብ አርብ አንድ ቤት ውስጥ እንጸልይ ነበረ። እዛም ተውኩት። ጌታን የተቀበልኩበት ጊዜ በጣም እድሜ ትንሽ ነበረ እና የማያቸው አንዳንድ ነገሮች በዛን ሰዓት ነበረ። እድሜ አገልግሎት ስጀምር የ17 ዓመት ልጅ ነበር። ጌታን ስትቀበል 16 17 እንደዛ አካባቢ ነው። 17 እንደዛ አካባቢ ነው። እና ያው ሄድኩኝ ከዛ በኋላ እና አንዳንድ ማያቸው የነበሩ ነገሮች ስበውኝ ያው ነው ደግሞ የዛኔ የሚስብ ነገር አለ። ምክንያቱም እድሜውም እንትን እያደረገ ሲመጣ እያደገ ሲመጣ ጓደኞቹም ያሉበት እንትን ከዛ በኋላ ያው ወደ ሺፍት አደረኩኝ ማለት ነው። ዳለ ከዛ 2003 ላይ ነው ወደ ባክ ያደረከው ማለት ነው። ከዛ ሙሉ ለሙሉ ያ 2004 ላይ ሙሉ 2004 ጠፋህ ማለት ነው? ጠፋሁ። ጠፍተህ እያለ ማለት ነው ያው እንደነገርከኝ ሻራት ጀምር ባክ ስታረግ ምን ይሰማው ነበር ውስጥ? በሬ እኔ በዚህ አጋጣሚ በጣም መናገር የምፈልገውም ነገር አለ። መሰማት ብቻ ሳይሆን ማለት እኔ ያየሁት ማለት ነው ትርጉም እንደሌለው ነው። ትርጉም እንደሌለው ብቻ ሳይሆን እንኳን በጌታ የነበረ ሰው ጌታን የማያውቀው ሰው ኢቭን ኢፍ ዓለም ውስጥ እያለ አሁን ሰላም የለው እና ኢማጂን አንተ በጌታ ኑረ ያንን ሰላም ቀምሰ ገባ ወደ ዓለም ስትሄድ ያለው እኔ በሽታ ነው ማለት በጣም የሚያስጠላ ነገር ነው። እኔ በህይወቴ በጣም ነገር ነው በጣም አስቀያሚ ነገር ውስጥ ነው የገባሁት። በጣም ከቸርች ከወጣ በኋላ በጣም በቃ ዳይቭ ነው የገባሁት። እንደዚህ ከላይ ነው የገባሁት እና በጣም የሚያስጠላ ነገሮች ነው ያየሁት። ምንም ነገር ምንም በቃ ውስጤ ግን በጣም የሚገርም ነገር ውስጤ ያው አምሽተ ስትገባ እንደዚህ አንዳንድ ነገሮች አላስፈላጊ ነገሮች ስታደርግ ውስጤ ሁሌ መብራት አለ። በቃ ያንተ አይደለም ይሄ። ለአንዳንድ ሰው ከቸርች ወደ ዓለም ሲሄድ ዓለም የሆነ ነገር ታሳያቸዋለች። ገባ። ለእኔ ግን እንደዛ አይደለም የተቀበለችኝ። ምንም ነገር ያሳየችኝ ነገር የለም። ራሴ በቃ ተጋፍቼ ነው የገባሁት እና ያየሁት ነገር በጣም የሚያስጠላ በጣም የሚያስሰምቼ ነበር። እብን መጠጥ ጠጥቶ ሰክሮ መዝሙር ነው የሚዘምረው ወንጌል ነው የሚመሰክረው ሲሉ ሰምቼ ነበር። እና ይሄ ምንድን ነው እውነት ነው ይሄ ነገር? እኔ ሰምቼዋለሁ አንድ ጊዜ በሆነ ወቅት እኔ የምኖርበት የነበረው አገር ከጓደኞቼ ጋር ቁጭ ብለን እየጠጣን እያለ ከኋላዬ ስለ ክርስቶስ ስለ ወንጌል እንትን ጀመሩ ጭቅጭቅ እና ከዛ አላስቻለኝም። ምንድን ነው ሁሌ እውነት ካለ አንድ ሰው ያው እውነትን ይዞ እዚህ ጋር ሌላ ነገር ሲወራ ደስ አይልም እና ዞሬ መስበክ ጀመርኩኝ። እነሱን አዎ ቡና ቤት እየጠጣሁ ነው እዚህ ጋር መስበክ ጀመርኩ። አዎ እዚህ ጋር መስበክ። ምንድነው ግን ሁል ጊዜ ውስጥህ ያለው ነገር እውነት ያው እሱ ነው በቃ አንተን ጥሶ የሚወጣ ያለውን ነገር ያለውን ተቀብሮ ነው እንጂ ፈንድቶ የወጣው እሱ ነውና እሱ ብቻ ሳይሆን አንዳንድ ጊዜ ራሱ በቤት ቁጭ ብዬ ወይ ጓደኞቼ ጋር ቡና ቤት ውስጥ ምናምን እንደዚህ መዝሙር ነበር መሰማው ደግሞ መሰክራለሁ። ያ ማለት ይሄን ነገር
ሰምቻለሁ ሰምቻለሁ ሲያን ደሞ አድርጌያለሁ አንድ ጊዜ ቡና ቤት ውስጥ ቁጭ ብለን እየጠጣን ከጓደኞቼ ጋር እዚህ ጋር ነበሩ የሌላ ሃይማኖት ተከታዮችና ስለ ክርስቶስ ያው ስለ ወንጌል ነበር የሚጫቃጫቁ ስለ መጽሐፍ ቅዱስ ነውና እኔ ከጎን ነበርኩኝና ዞሬ መናገር ጀመርኩኝ መስበክ ጀመርኩኝ ስለ ክርስቶስ ምንድነው ያው ቅድም እንዳልኩ ጉነቱ ውስጥ ካለ ያው እሱ ፈልቅቆ የሚወጣው ፈንድቶ የሚወጣው እሱ ነውና ያው አን እመሰክራለሁ እመሰክረው እውነት ነው ምክንያቱም እኔ ያለሁበት ነገር ሌላ ነው እውነቱ ግን ይሄ ነው ኢቭን ከጓደኞች ጋር ቁጭ ብዬ ቡና ቤት ውስጥ ምን መሰለ በረከት አንዳንድ ጊዜ ቸርችን ወጥተ ቸርች ውስጥ ምታደርጋቸዋል ደግሞ የሆኑ ተግባሮች የሆነ ስነ ስርዓት ካለ ምን ብትል የሆነ ነገር ጴንጤ መሆን ያስታውቃል አንድ ጊዜ ታስታውሳለህ ጴጥሮስ ሴትዮ እንደዛ ነው ያለችው እሱ ቢሸውድ ቢሞክር ከሱ ጋር እንደነበርክ ብላው ነበር መጽሐፍ ቅዱስ ላይ ክርስቶስን ሲክደው ማለት ነውና እና አነጋገርህ ምናምን ጴንጤ እንደሆነ ያውቃሉ እና ስትናገራቸው ያንን ነገር ይሰማዋል ምክንያቱም አንዳንድ ገባም አንዳንድ ነገር አለ በቃ እየፈራህ የምታደርገው ነገር አለና ያው መዝሙርም ዘምራለሁ ቡና ቤት ውስጥ ቡና ቤት ሆነ መዝሙር ዘምራለሁ አዎ ወይ መዝሙር ካለ ደግሞ መዝሙር ሰጣለሁ ማለት ለአንዳንድ ሰው ኔጌቲቭ ሊሆን ይችላል ግን እኔ በቃ ውስጤ እውነት ውስጥ ሆኖና ሌላ ምንም ነገር ያደኩበት ነገር የለም ሰው የተተከለበትን ነው የሚያበቅለው የተዘራበትን ነው የሚያበቅለውና ይሄ መሃል ላይ የሚመጣው የሆነ አረም ነገር ከሱ ጋር አይኖርም ስለዚህ በሰዓቱ እንደዛ አድርጌያለሁ በሰዓቱ በእንደዚህ ማለት ከ2004 ጀምረ ነው ቶታሊ ባክ ያረከው ምን ያህል ጊዜ ቆየ ባክ አድርገ ለምን ያህል አመት ቆየ ወይ ለምን ያህል ጊዜ ባክ አድርገ ቆየ ከዛስ ደሞ እንዴት ብለ ተመለስክ ባክ 10 አመት ወደ 11 አመት ይሆናል 11 አመት እና 11 አመት ነው ባክ ያደረኩት 11 አመት ሙሉ 11 አመት ሙሉ ከጌታ ውጭ አንዳንድ ጊዜ በቃ የለም ምንም አንዳንድ ራሱ ጌታን ሳላስበው ራሱ በቃ ያለ ምንም ነገር በጣም ከባድ ጨለማ ማለት በጣም ከባድ ከዛ በኋላ ግን 2014 ላይ ኒውዬር መሰለኝ አዲስ አመት ላይ ኬብሮን መሰለኝ 2014 ነው 2015 ላይ የትዚህ ሀገር ማለት አዎ ቸርች እዚ ኬብሮን እኔ ወደ ጣሊያን እየሄድኩኝ ነበር ያኔ እና አፖስትል ሀነሽም ማለት ነው ያው ለኔ መንፈሳዊ አባቴ ነው ከዛ በዚህ ይቅርታ ላቋርጥና ማለት በዚህ 11 አመት ውስጥ ቸርች የሚባል ዝር ብላታ ሄጅ አላቅም ፍጹም ሄጅ አላቅም ይቀርም ሄጅ አላቅም ስመጣ በተደጋጋሚ ሀነሽም ማለት ነው ሀነሽም በተደጋጋሚ ይደውልልኝ ነበር እዚህ መምጣት እንደምንና ሀስተኮም ስመጣ ማለት አዎ ለመምጣት እዚህ ሀገር እንደመጣ እኔ ስትቆጥ መጥቻለሁ አቀ አሁን እዚህ ሀገር እንደመጣ የት ነው መጀመሪያ የገባው የታ ካምፕ ነው ኦስቶርሽን እንደሚባል ከተማ ከዚህ 6 ሰዓት ምናምን ኦኬ እና እዚህ ጋር ግን አንድ ነገር አለ ማለት ምፈልገው እኔ ወደ ጣሊያን ሊሄድ እንዳጋጣሚ ትሬን ስቴሽን ላይ ቆሜ ከጓደኛዬ ጋር ሜሮን ይባል ጓደኛዬ ላይ አፖስትል ደወለልኝ እና ሄሎ አፖስትል ልደውልልህ እያሰብኩኝ እየሄድኩኝ ነው ጣሊያን ምናምን አልኩት ኖ ዛሬ የግድ መምጣት አለብህ ፕሮግራም አለኝ ቸርች አዎ እኔ ደግሞ ፍላይት ደግሞ ወደ ማታ አካባቢ ነው ያለኝ እና ፍላይት አለኝ የርቲኬት ምናምን አልኩት በኢየሱስም ይሄን ፍላይት ካንስል አደረኩት አለኝ የሚገርም ነው እኔ በጣም ነው የገረመኝ ሲሄድ ቲኬቱ አልተከፈለም ካንስል ሆኗል እና ቀጥታ ወደ ቸርች ነው የመጣሁት እና የዛን ሰዓት ነው በቃ ያ አንዳንድ ነገሮች ማቆም የነበረብኝ ነገር ባላቆምም በሰዓቱ ግን የገባብኝ ነገር ግን የእግዚአብሔር ነገር አዎ የሆነ ነገር በቃ የሆነ ነገር ተከፈተ የዛን ሰዓት ቸርች ከመጣ በኋላ ማለት ነው ስልክ በዛች መልእክት ምክንያቱም ምንድነው ያሰብኩት የሚገርመው ነገር በቃ ትሬኑን እሱ የፍላይቱን ላልቀርብዬ በጣም ብዙ ነገሮችን ነው እንትን ያደረኩትና በአንድ ቃል ነው ያ ነገር ካንስል የሆነ አንተም ነበርክ በሰዓቱ የዛን የምታስታውስ ከሆነ አውጥቶ ሲያስተው በቃ የዛን ቀን በቃ እዛ ነበር የተከፈለው ትኬቱ ኒምሮድኛ ትኬቱን ከፍለናል ለምን እንደዛ እንዳለው አናቅም ምናምን
በቃ እዛኔ ያው እንዳልኩ አንዳንድ ነገሮች መተው የነበረብኝ ነገሮች ነበሩ በሰዓቱም ባልተዋቸው ግን የጌታ ነገር ነው ይሆን በቃ ነካኝ ሳይሆን በቃ ስቲም አላቀው ነገር ውስጥ ገባ ወላ ሀገሬ ስመለስ በጣም የገረመኝ ነገር ወደ 3 ቀን ሙሉ ያለቀስኩበት ሰዓት አለ የዛን ጊዜ ከዚህ ልክ እንደተመለስኩ እዚያኔ ፍላይት ተቋርጦ ቸርች መጣ ቸርች መጣውኝ ቸርች ተካፈልኩኝ ቸርች ወይስ ተካፈልኩኝ አገኘሁት አገኘሁት ያው ሰው ብዙ ስለነበረ ነገ ለሄድ ጣሊያን አልኩት አስተካክዬ ትኬቱን ማለት ነው ጣሊያን ደርሼ መጣውኝ ከዛ ጣሊያን ከሄድኩ በኋላ ለሶስት ቀን ይላል ያለቀስከው ማለት ጣሊያን ደርሼ መጣውኝ ዳይሬክት ወደ አገሬ ሄድኩኝ ከዛ በቃ ነገሬ ተያያዘ ከመንፈሳዊ ነገር ከባይብል ማንበብ ጀመርኩኝ በመቅጽበት በቃ ይዛኔ 11 አመት አቋርጠ የነበረው በጣም የሚገርም ነገር ነውና ማለት እኔ የዛን ጊዜ ተናገርኩት ነገር አለ ጌታ አልኩት እንዴት እንደምትቀበለኝ አላቅም አለ ማለት አንተ ያው ምህረት እንዳላቃሉ አልኩት ግን እኔ በቃ የሆነ ነገር ያየው ሰው ነኝ እና እንዴት አድርገን እንደምትቀበለኝ እንዴት አድርገን እንደምታነሳኝ እኔ አላቅም ግን just I'm coming መጥቻለሁ አልኩትና ያኔ ማለት የዛን ጊዜ ዛሬ አንድ አመት ከመናምን አራት ወር አምስት ወር ይሆናልና ባይብል ማንበብ ጀመርኩኝ ስብከት መስማት ጀመርኩኝ በጣም የሚገርም ነገሮችን ማየት ጀመርኩኝ የዛኔ ያው እንዳልኩ አንዳንድ ነገሮች ያልተውኳቸው ነገሮች ነበሩ ግን ውስጤ ግን ቶታሊ በቃ ሄደ ወደ ቸርች ሄደ በቃ ከዛ በኋላ ነው